ጤና ይስጥልኝ እንዴት ናችሁ? ይህ ኢትዮፕ ኮምፒውቲንግ ነው። በዛሬው ቱቶሪያል ላሳያችሁ የፈለኩት how to install OpenSSL on Windows or how to install OpenSSL from command prompt Windows command prompt Windows 10 ማለት ነው። መጀመሪያ እዚህ ዌብሳይት ላይ እንገባለን slproweb.com የሚለው ላይ ማለት ነው። slproweb.com ኢንተር በሉት ይሄ ይመጣላችኋል። ከዛ በፊት ግን እናንተ ዊንዶው ላይ OpenSSL ኢንስቶል መሆኑን መጫኑን አለመጫኑን ለማረጋገጥ ዊንዶው አይከን ፕላስ አር ስትጫኑ ይሄ ይመጣላችኋል። ኦኬ በሉት። ከዛ ኮማንድ ፕሮምፕት ይከፍታል። ኦፕን SSL እንደዚህ ትሉት is not recognized as internal external command እንደሚል የለም አለመኖር ነው የሚያሳያችሁ ማለት ነው። ስለዚህ ምን ታደርጋላችሁ? slpro.web.com ብላችሁ ትገቡ ይሄን ታገኛላችሁ። ዘን ፕሮዳክት የሚለው ላይ ትመጡና እዚያ win32 win64 OpenSSL እዚህ ጋር ክሊክ አድርጉት። ከዛ እዚህ ጋር ትመጡና ዊንዶው 64 ኤክስ የሚለውን EXE ክሊክ አድርጉት። ከዛ በኋላ ዳውንሎድ ያደርግላችኋል ማለት ነው። እኔ ኦልሬዲ ዳውንሎድ ስላደረኩት ኤግዚስቲንግ ፋይል አለ ነው የሚል ሪፕሌስ ላድርገው ወይ ዳውንሎድ ስላደረኩት አያስፈልገኝም። ስለዚህ እኔ ቀጥታ የት ነው የምሄደው? ፋይል ኤክስፕሎር ላይ ሄጄ ዳውንሎድ ውስጥ ገብና እዚህ ጋር ፕሮግራም የሚለው ላይ ገብቼ እዚህ ያገኘዋለሁ። ቲም ቪወር SSL ኦኬ what I can get let me no it is not እዚህ መጥቼ ዳውንሎድ ኦፕሽኑን ማየት እችላለሁ። ወይንም ኦኬ ላድርገው። ኦፕን ፎልደር ይኸው እዚህ ጋር መጥቷል። ስለዚህ ኢንስቶል ያደረኩትን ዳብል ክሊክ ስታደርጉበት እዚህ ጋር ዳውንሎድ የሆነውን ፋይል የስ በሉት አክሴፕት በሉት ዜን ኔክስት ኦር እዚህ ጋር OpenSSL ባይናሪስ ሁለት አማራጭ ይሰጣችኋል። ኮፒ ኦፕሬሽን ዴል2 ዊንዶውስ ሲስተም ዳይሬክተሪ OpenSSL ባይናሪ እዚህ ጋር ኔክስት በሉት። ኔክስት ኢንስቶል አሁን OpenSSL ኢንስቶል እያደረገላችሁ ነው። ጨርሳችኋል። ጨርሰናል ማለት ነው። አሁንም ዊንዶው ፕላስ አር ዊንዶው አይከን ፕላስ አር ስትሉ ይመጣላችኋል። አሁን እስቲ ኦፕን SSL አሁንም ሪኮግናይዝ አላደረግንም። ስለዚህ ምንድነው የምናደርገው? ቀጥታ ሲ ውስጥ እንገባለን። ዜን ፕሮግራም ፋይልስ አሁን OpenSSL የሚል እንፈልጋለን። ይኸው እዚህ ጋር መጥቷል። ዜን ቢን ዳይሬክተሪ አለ። ይችን ኮፒ እናደርጋትና ኮንትሮል ሲ ማለት ነው የት እንሄዳለን? ኢንቫይሮንመንት ወይም ሲስተም ኢንቫይሮንመንት እዚህ ጋር ክሊክ አድርጉት።
ጠብቁ ትንሽ ፒሲ ቢዚ ስለሆነ ነው። ኢንቫይሮንመንት እሺ ኤዲት ዘ ሲስተም ኢንቫይሮንመንት የሚለውን እንነካለን። ከዛ ኢንቫይሮንመንት ቫሪያብል የሚለውን ክሊክ ታደርጋላችሁ። ፓዝ ዳብል ክሊክ ፓዝ ላይ ዳብል ክሊክ ታደርጋላችሁ። ዜን ኒው ከዛ ቅድም ኮፒ ያደረጋችሁን ኮንትሮል ቪ ፔስት ዜን ኦኬ ጨረስን። ኮማንድ ፕሮምፕቱን ሪስታርት እናደርገዋለን። ዊንዶ አይከን ሲደመር አር ማለት ነው። CMD ኦኬ OpenSSL አሁን እዚህ ጋር OpenSSL ስንለው እዚህ ጋር መጥቶልናል ማለት ነው። OpenSSL ቨርዥን OpenSSL ቨርዥን ስንለው ኦልሬዲ ቨርዥኑን ያሳየናል። በዚህ መልክ መጫን እንችላለን ማለት ነው። በሚቀጥለው ቪዲዮ OpenSSLን ተጠቅመን ዊንዶው 10 ላይ እንዴት ነው ኢንክሪፕሽን እና ዲክሪፕሽን ኬይ ያለን እስከዛው ቸርን ሰንብት።